አሜሪካ የኦሳማ ቢላደን ልጅ ያለበትን ለጠቆመኝ 1 ሚሊዮን ዶላር እሰጣለሁ ብላለች። አሜሪካ የውጭ ጉዳይ መስሪያ ቤት እንዳስታወቀው እንደ አውሮፓውያኑ በ2011 ኦሳማ ቢላደን ከተገደለ በኋላ ልጁ ሐምዛ ቢላደን የአልቃይዳ ቁልፍ ሰው ሆኗል። በዚህ ዓመት የአባቱን ገዳዮች ለመበቀል በምስልና በድምጽ የተቀረጸ መልእክትም ለተከታዮቹ አስተላልፏል። መስከረም 11 2001 አሜሪካ ኒውዮርክ ውስጥ የአውሮፕላን ግጭት በመፍጠር ወደ 3000 የሚጠጉ ሰዎች በመግደል ተጠያቂ የነበረው ቢላደን ከአደጋው ከ10 ዓመት በኋላ በፓኪስታን ከኢስላማባድ ወጣ ብላ ሊያውም ከአገሪቱ ወታደራዊ ካምፕ የአንድ ታክሲ ፌርማ ታረቃ በምትገኝ አቡታማድ በተሰኘች አነስተኛ መንደር በ2011 በአሜሪካ ልዩ ኃይል ወይንም ስፔሻል ፎርስ መገደሉ ይታወሳል። 30 ዓመት እንደሚሆነው የሚነገርለት ልጁ ሐምዛ ቢላደንም ከሁለት ዓመት በፊት በአሜሪካ መንግስት ሽብርተኛ ተብሎ ተፈርጇል። መረጃዎች እንደሚጠቁሙት ቢላደን የተገደለው ልጁ ሐምዛን እየሞሸረ በነበረበት ወቅት ሲሆን እሱን እንዲተካውም የመጀመሪያ ምርጫው ነበር። ሐምዛ በአፍጋኒስታንና በፓኪስታን ድንበር አካባቢ ወይንም ደግሞ ወደ ኢራን ተሻግሮ ሊሆን ይችላል፣ እንዲሁም ደቡብ ማዕከላዊ እስያ ውስጥ ይገኛል ቢባልም እስካሁን ግን የት ቦታ እንዳለ በውል አይታወቅም። ለዚህም ይመስላል አሜሪካ ያለበትን ትክክለኛ ቦታ ለሚናገር ሰው 1 ሚሊዮን ዶላር እሰጣለሁ ያለችው። ቢቢሲ የዘገባው ምንጭ ነው።